ቅዱሳን በጌታ በኢየሱስ ክርስቶስ ቅዱስና ገናና ስም ሁላችሁንም ሰላም እላችኋለሁ። ሰላምታዬ ከያላችሁበት ይድረሳችሁ። ሻሎም ሻሎም ሻሎም። ማራናታ። የወንድማችንን የመጋቢ ተስፋዬን አንድ ዝማሬ ከሰማን በኋላ ወደ ዛሬው መልእክታችን እናልፋለን። ተባረክ። እግዚአብሔር ሲረዳ ከሰማያት ወርዶ በደልን ሲያስወግድ በቅንነት ፈርዶ ብሎስ ለእግዚአብሔር በቅንነት ፈራጅነትና ረጅነት መልእክት ያስተላልፍልናል። እሱን መልእክት ነው የምናዳምጠው። እንግዲህ መልእክት የሚተላለፈው አንዱ በዝማሬ ውስጥ ነው እና አብረን ይህን መልእክት እንሰማለን። ተባረኩ። ፈተና ቢበዛ ጌታን የጠራ ንጹህ ሰው አይጠፋም። ምድን ያዘኝ ብሎ ሲጮ ይሰማማል። ከረግረግ አውጥቶ በድል ይመራዋል። እግዚአብሔር ሲረዳ ከሰማያት በደልን ሲያስወግድ በቅንነት ፈርዶ አላያችሁም ወይ ወጥመዱ ሲሰበር ምርኮኛው ተፈቶ ማዳኑን ሲናገር ሊውጥ ጌት ተዳደ በሚያስፈራራ ቃል በቲቪ ሲናገር ደርሶ የሚታደግ እግዚአብሔር ብቻ ነው። በሰው መታመን ግን የከንቱ ከንቱ ነው። እግዚአብሔር ሲረዳ ከሰማያት ወርዶ በደልን ሲያስወግድ በቅንነት ፈርዶ አላያችሁም ወይ ወጥመዱ ሲሰበር ምርኮኛው ተለቆ መዳኑን ሲናገር ተነጥቆ ሁሉም ነገር አቶ አጠገቡ ሚቆም ጌታ ብቻ ቀርቶ በእንግድነት አገር ተገፍቶ ለሚያድረው ተሰው መሰረቱ አምላኩ ብቻ ነው። እግዚአብሔር ሲረዳ ከሰማያት ወርዶ በደልን ሲያስወግድ በቅንነት ፈርዶ አላያችሁም ወይ ወጥመዱ ሲሰበር ምርኮኛው ተለቆ ማዳኑን ሲናገር ቅዱሳን ረድኤት ከሰማይ ይመጣል። ዘመናትን ቆጥሮ ጌታ ይመለሳል። የልጆቹን እንባ ከዓይናቸው ያብሳል። ክብርና ምስጋና ለስሙ ይሆናል። እግዚአብሔር ሲረዳ ከሰማያት ወርዶ በደልን ሲያስወግድ በቅንነት ፈርዶ አላያችሁም ወይ ወጥመዱ ሲሰበር ምርኮኛው ተለቆ ማዳኑን ሲናገር ሲረዳ ከሰማያት ወርዶ በደልን ሲያስወግድ
لكن انا فردو علي عجم موي واتما ادوسي سبب الكون يعو تلكو ما دعوسي ناك كبرولو لاملاكاتشننا لمدانتاتشن ለጌታችን ለኢየሱስ ክርስቶስ ይሁን እግዚአብሔርን እጅግ አድርገን እናመሰግናለን ስለሰማነው ዝማሬ የአምላካችን የእግዚአብሔር ስም የተባረከ ይሁን እሱ ችግረኛውን ይረዳ የታሰረውን ይፈታል ለተቸገረው ሁሉ ደግሞ እግዚአብሔር መፍትሄን ይሰጣል እንደሚረዳ እንደሚያግዝ እንደሚፈርድ ፍርዱም ደግሞ በቅንነትና በእውነት እንደሆነ ነው ወንድማችን መጋቢ ተስፋዬ ዘመረልን አገልግሎቱንና ህይወቱን ዘመኑን ይባርክ ሁላችሁንም በዚህ ታላቅና ቸር ጌታ ስም እንደገና ሰላም እላችኋለሁ ሰላምታዬ ከያላችሁበት ይድረሳችሁ ሻሎም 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 ማራናታ እግዚአብሔርን ስለሰጠን እድል ስለሚሰጠን ዘመን ስለሚጨምርልን እድሜ ቀን እግዚአብሔርን እጅግ አድርገን እናመሰግናለን መጽሐፍ ቅዱስ በርሱ ሕያዋን ሆነን እንንቀሳቀሳለን እንኖርማለን ይላል የምንንቀሳቀሰው በሱ ምረት የምንወጣው በሱ ጸጋ የምንኖረው በሱ ፍቅር እንደሆነ ይሄንን ለናውቅ ያስፈልጋል ሰሞኑን ስንነጋገርበት የነበረ ርዕስ አለ ዛሬም የምንመለከተው ያንን ርዕስ ነው በተለያየ ርዕስ ነው የገባውስ ግን በተከታታይነት ሁለት ርዕሶችን ይዘን ነው እየተነጋገርን ያለ ነው አንደኛው ለጎረቤቶቻችን ለሙስሊሞች ወገኖቻችን ወንጌልን ለመድረስ የሚያግባቡን ነጥቦች የሚለው ነው ሁለተኛው ደግሞ በአናነስ እየተመለከት ነው አሁንም የምንመለከተው ስለ ተሐድሶ ባለፉት 9 ክፍሎች የተሐድሶን አስፈላጊነት ስንነጋገር ቆይተናል ዛሬም እላለሁ መታደስ መለወጥ መቀየር መሰራት አስፈልገኝም የሚል ክፍል የለም ይሄንን ደግሞ ካመነን የተሐድሶ ምክንያት ወይም ደግሞ ለተሐድሶ መንገድ በማናነት ምንድነው ስንል ለረጅም ቀናት እያየን የነበረው ዋናው ኢየሱስ ክርስቶስም ደቀ መዛሙርቱም እንዲሁም ደግሞ ቀደም ብሎ ጌታችን ኢየሱስ ክርስቶስ ከመምጣቱ በፊት ቀደም ብሎ የነበረው የመጨረሻው ነብይ ተብሎ የሚጠራው መጥመቁ ዮሐንስ የሰበከው ንስሐን የእግዚአብሔር መንግስት ቀርባለችና ንስሐ ግቡ ብሎ ነው አገልግሎቱን የጀመረው
የሚመጣው ተሐድሶ የሚመጣው ለውጥ ከመምጣቱ በፊት ንስሐ እንደሚቀድም ንስሐ እንደሚቀድም መጥመቁ ዮሐንስ ተናግሯል። መጥመቁ ዮሐንስ ብቻ አይደለም ደግሞም ጌታችን ኢየሱስ ክርስቶስ አገልግሎቱን ሲጀምር በንስሐ መልእክት በንስሐ ወንጌል ነው የጀመረው። እሱም ያለው የእግዚአብሔር መንግስት ቀርባለች ንስሐ ግቡ በወንጌል እመኑ ነው ያለው። ኢየሱስ ክርስቶስ የተናገረው ሶስት ነገር ነው። አንደኛው ንስሐ መግባት ነው። ሁለተኛው የእግዚአብሔር መንግስት መቅረብ ነው። ሶስተኛው ደግሞ በወንጌል ማመን ነው። በወንጌል ማመንና ንስሐ የማይነጣጠሉ ነገሮች እንደሆኑ በጌታችን በኢየሱስ ክርስቶስ ትምህርት ውስጥ እንመለከታለን። ኢየሱስ ክርስቶስ ብቻ አይደለም ደግሞም ሐዋርያቱ አገልግሎታቸውን ሲጀምሩ በንስሐ ስብከት ነው። ጴጥሮስ ንስሐ ግቡ ሲል በሐዋርያ ሥራ ምዕራፍ 2 ላይ ይናገራል። ንስሐ ግቡ ኃጢአታችሁም ይሰረይ ዘንድ በኢየሱስ ክርስቶስ ስም ተጠመቁ የመንፈስ ቅዱስንም ስጦታ ትቀበላላችሁ ይላል። ንስሐ ሲገቡ የሚከተል ነገር እንዳለ የሚመጣ ነገር እንዳለ ቀጣይ ነገር እንዳለ ይናገራል። ቀጣዩን ነገር ንስሐ እንደሚቀድም በመንፈስ ቅዱስ ከመሞላት በፊት ንስሐ መግባት እንዳለባቸው በመንፈስ ቅዱስ እንደሚሞሉ የመንፈስ ቅዱስን ስጦታ እንደሚቀበሉ ሲነግራቸው የሚቀድመው ነገር ግን ንስሐ እንዲገቡ እንደሆነ እናያለን። እና እንግዲህ በዋናነት ለተሐድሶ መንገድ ለተሐድሶ ምክንያት እውነተኛ የሆነ ንስሐ ነው። እውነተኛ የሆነ ንስሐ የፈቃድን ለውጥ ወይም ደግሞ የስሜትን የእውቀትን ለውጥ እንደሚጠይቅ እንግዲህ አንድ ንስሐ ገባለው የሚል ሰው እነዚህን ሶስት ነገሮች እንደሚያካትት በእግዚአብሔር ቃል እንመለከታለን። ሌላው የምንመለከተው ነገር ደግሞ እንግዲህ በመጀመሪያ ያየነው የንስሐን አስፈላጊነት ነው። በዛ ላይ ብዙ ስለተነጋገርን አሁን እሱን በድጋሚ በስፋት አልሄድበትም። ሁለተኛው ግን ለንስሐ አስፈላጊ ምንድን ነው? ይቅርታ ለተሐድሶ አስፈላጊ ምንድን ነው ስንል የእግዚአብሔር ፍቅር ለእውነተኛ ተሐድሶ ለእውነተኛ ለውጥ ለእውነተኛ መመለስ ለእውነተኛ መሰራት አስፈላጊ ነው ብለን የምንለው ሁለተኛው ነገር የእግዚአብሔር ፍቅር እንደሆነ እግዚአብሔር በዘላለማዊ ሐሳቡና እቅዱ ሰውን እንደፈጠረ ወንድና ሴት አድርጎ እንደፈጠራቸው እግዚአብሔር ወንድን ብቻ አይደለም የፈጠረው ሴትንም ፈጥሯል። ሴትን ብቻ አይደለም የፈጠረው እግዚአብሔር ደግሞ ወንድንም ፈጥሯል። እግዚአብሔር በሥራ ሁሉ ቅድመ ዝግጅት እንደሚያደርግ ሁሉ አዳምና ሔዋንን ከመፍጠሩ አስቀድሞ ገነትን እግዚአብሔር እንዳዘጋጀላቸው
የፈጠረውን ሰው ከፈጠረው በኋላ እግዚአብሔር ሜዳ ላይ አይደለም የተወው። እግዚአብሔር ቃል እንደሚነግረን ይህንን የፈጠረውን ሰው እግዚአብሔር ከፈጠረው በኋላ አዳምንና ሔዋንን ከፈጠራቸው በኋላ በኤደን ገነት እንዲኖሩ እንዳደረገ፣ በኤደን ገነት እንዲኖሩ ብቻ አይደለም እግዚአብሔር ያደረገው። ታዲያ ምንድን ነው ሌላ ያደረገው ስንል፣ በኤደን ገነት ሲኖሩ ከእግዚአብሔር ጋር ደግሞ ትእዛዝን እንደሰጣቸው አዳምና ሔዋን የእግዚአብሔርን ትእዛዝ መጠበቅ እንዳልቻሉ፣ የእግዚአብሔርን ትእዛዝ እንዳፈረሱ፣ እንግዲህ እግዚአብሔር የሰጣቸውን ትእዛዝ የሰጣቸው ለምን ነበር ስንል፣ ይወዱትና አይወዱት፣ ያከብሩትና አያከብሩት እንደሆነ ለማወቅ። ነገር ግን አዳምና ሔዋን በፈተና ምን እንዳደረጉ እንደወደቁ፣ ባለመታዘዝ ሰይጣን ምን እንዳደረጋቸው እንዳጠመዳቸው እግዚአብሔር ቃል ይናገራል። እና ለመጀመሪያ ጊዜ በሰው ታሪክ ውስጥ ስንመለከት ሰው ባለመታዘዝ ምክንያት ከእግዚአብሔር ተለይቶ እንደወደቀ እና እንግዲህ ወደቀ የተባለበትን ስንመለከት ወይም ደግሞ ውርደት ተከሰተ ብለን የምንልበት በሰው ምን አለመሆን አለ መታዘዝ፣ በእግዚአብሔር ፍቅር ላይ ባለ መተማመን ሰው እንደወደቀ። እግዚአብሔር በፍቅሩ፣ እግዚአብሔር በጸጋው፣ እግዚአብሔር በምሕረቱ ከሰጠው ኑሮ በገነት ብዙም ሳይደሰት እግዚአብሔር በሰጠው ደስታ በሰጠው ምሕረትና መጽናናት ሳይኖርበት ምን እንዳደረገ እንደወደቀ፣ ራሱን እንዳዋረደ፣ ክብሩን እንደጣለ፣ ስደተኛ እንደሆነ፣ ከገነትም ደግሞ እንደተባረረ። እንግዲህ ይሄ የአዳምና የሔዋን የውድቀት ታሪክ የአዳምና የሔዋን የውድቀት ታሪክ ብቻ አይደለም። ታዲያ ምንድን ነው ስለ አዳምና ስለ ሔዋን ውድቀት የምትነግረን? ምን ይመለከተናል የምትሉ ብትኖሩ የአዳምና የሔዋን የውድቀት ታሪክ የአዳምና የሔዋን የውድቀት ታሪክ ብቻ ሳይደል ሳይሆን ስላይደለ ቅርታ እና ሳይሆን የአዳም ዘር ሁሉ የሰው ዘር ሁሉ ታሪክ እንደሆነ፣ የአዳም የውድቀት ታሪክ ያንተ ታሪክ ነው፣ ያንቺ ታሪክ ነው፣ የኔ ታሪክ ነው፣ የእናንተ ታሪክ ነው፣ እኔና የእናንተ ታሪክ ነው፣ የሰው ዘር ሁሉ ታሪክ እንደሆነ በእግዚአብሔር ቃል ውስጥ እናገኛለን። ሰው ለብዙ ሺህ ዓመታት ከእግዚአብሔር ተለይቶ ኖሯል፣ በአዳምና በሔዋን ውድቀት። ስለዚህም ነው የሰው ልጅ ታሪክ በአመፅ፣ በክፋት፣ በግድያ፣ በምቀኝነት ምን ያደረገው የተሞላው። እንግዲህ ይሄ ወገኖቼ የግድያ፣ የአመፅ፣ የክፋት ታሪክ የአዳምና የሔዋን ታሪክ ብቻ ሳይሆን
የኔና የእናንተ ታሪክ እንደሆነ አዳምና ሔዋን ይሆናል ብለው ያላሰቡበት ድቅድቅ ጨለማ ውስጥ እንደገቡና ጨለማ እንደዋጣቸው እግዚአብሔር በገነት መካከል ካለው የዛፍ ፍሬ እንዳትሞቱ አትብሉ ብሎ እግዚአብሔር እንደተናገራቸው እንዳይሞቱ ከርሱ በበሉ ቀን ስለሚሞቱ እንዳይሞቱ እግዚአብሔር ግልጽ የሆነ መመሪያን እንደሰጣቸው ከርሱ እንዳይበሉ ብቻ አይደለም እንዳይነኩትም ያላቸውን ትእዛዝ እንደ ተላለፉና ምን እንዳደረጉ እንደሞቱ የእግዚአብሔር ቃል ይነግረናል። በአዳምና በሔዋን ውድቀት ሁላችንም አብረን ወድቀናል፣ ተሰናክለንበትማል። ውድቀቱንም መሰናክሉንም ከአዳምና ከሔዋን ነው የወሰድነው። የአዳም መሰናከል የሔዋን መሰናከል የአዳምና የሔዋን መሰናከል ብቻ አይደለም። እነሱ በተሰናከሉበት ጊዜ እኔና እናንተ በነሱ ውስጥ ሆነን ተሰናክለናል፣ በነሱ ውስጥ ሆነን ወድቀናል። እግዚአብሔር ቃል ይሄንን ነው የሚነግረን። በነሱም አማካኝነት ለእነሱ ሞት እንደመጣ ሁሉ የአዳም ዘር ሁሉ እንዲሞት ሆኗል። አዳምና ሔዋን ኃጢአትን በሰሩ ጊዜ የእግዚአብሔር ቃል ያለው ምንድን ነው? አፈር ነህ፣ ወደ አፈር ትመለስማለህ አለው እና ምዕራፍ 3 ላይ ስንመለከት ለዘላለም ሕያው ሆነው እንዳይኖሩ ከገነት አስወጣቸው ይላል። የመጀመሪያው የእግዚአብሔር ሐሳብ ለሰው ዘላለምነት እንደሆነ እንዳይሞት ሆኖ የተፈጠረ እንደነበር እንዳይሞት ወይም ደግሞ ሞት የማይነካው ሆኖ ተፈጥሮ እንደነበረ የእግዚአብሔር ቃል ይናገራል። ነገር ግን አዳምና ሔዋን ኃጢአትን ከሰሩ በኋላ ሟቾች እንደሆኑ የነሱም ልጆችና የልጅ ልጆች የአዳም ዘር ሁሉ ሟች እንደሆነ በእግዚአብሔር ቃል እንመለከታለን። እንግዲህ የእግዚአብሔር ፍቅር ለተሐድሶ አስፈላጊ ነው ስንል ምን ማለታችን ነው? አንደኛውና የመጀመሪያው ነገር የእግዚአብሔር የፍቅሩ ተስፋና ቃል ኪዳኑ ጽኑ ነው። የሰው ፍቅር፣ የሰው ኪዳን ሊለዋወጥ ይችላል። ሰዎች በቃል ኪዳናቸው ላይጸኑ፣ በሰጡት ተስፋ ላይጸኑ ይችላሉ። የእግዚአብሔር የፍቅሩ ተስፋና ቃል ኪዳኑ ግን ጽኑ ነው። ሰው በኃጢአት ከወደቀ በኋላ እግዚአብሔር የመጀመሪያውን ሰው ከነ ውድቀቱ አይደለም የተወው። የመጀመሪያውን የፍቅርና የጸጋ ማዳን ቃሉን ለሰው እንደሰጠው በዘፍጥረት ምዕራፍ 3 ቁጥር 15 ላይ እንመለከት። እዛው በወደቀበት ስፍራ ወገኖቼ ስሙኝ፣ እግዚአብሔር ማንም ወድቆ እንዲቀር አይፈልግም። ሰው ወድቆ እንዲቀር የሚፈልግ ሰይጣን ብቻ ነው። እግዚአብሔር ለዚህ ለወደቀው ሰው ምሕረትን እንደሚያደርግ ፍቅሩን እንደሚገልጽ ቃል ኪዳን የገባለትና ቃል ኪዳን የሰጠው
በዛው በወደቀበት ቦታ በወደቀበት ስፍራ ነው በገነት ውስጥ ሰው የወደቀው ገነት ውስጥ ሆኖ ነው በገነት ውስጥ ሳለ ነው ሰው የወደቀው እግዚአብሔርም ደግሞ ከገነት ሳይወጣ እዛው ገነት ውስጥ ሆኖ እግዚአብሔር የተስፋ ቃል እንደሰጠው በእግዚአብሔር ቃል እንመለከታለን ዘፍጥረት ምዕራፍ 3 ቁጥር 15 ላይ በአንተና በሴቲቱ መካከል በዘርህና በዘርዋ መካከል ጠላትነትን አደርጋለሁ እሱ ራስን ይቀጠቅጣል አንተም ሰኮናውን ትቀጠቅጣለህ ይላል እንግዲህ ሰውን በጣለበት መንገድ ነው እግዚአብሔር ሰውን ለማዳን የመጣው እንግዲህ በሔዋን በኩል ነበረ ሰውን ከገነት ያወጣው እግዚአብሔር ደግሞ ወደ ዘላለማዊ ገነት ወደ እግዚአብሔር ገነት ወደ እረፍት በሴቲቱ በኩል ምን እንደሚያረጋ እንደሚመልሰው በወንዱ ከሚገኝ ዘር አይደለም ያለው ለዚህ ነው ጌታችን ኢየሱስ ክርስቶስ የሴቷን ዘር ብቻ ተከትሎ የመጣው እግዚአብሔር ለሰው ከገባው ጽኑ ቃል ኪዳን ለሰው ከሰጠው ጽኑ ተስፋ የተነሳ ጌታችን ኢየሱስ ክርስቶስ የሰይጣንን ራስ ለመቀጥቀጥ ከሴቷ ዘር እንደመጣ እግዚአብሔር ቃል እናያለን። በአንተና በሴቲቱ መካከል በዘርና በዘሯ መካከል ጠላትነትን አደርጋለሁ እርሱም ራስን ይቀጠቅጣል አንተም ሰኮናውን ትቀጠቅጣለህ። የመጀመሪያው የጌታችን የኢየሱስ ክርስቶስ በስጋ ወደዚህ ምድር የመምጣቱ ተስፋ በዚህ ክፍል ውስጥ እንጠቀሰ እና እግዚአብሔር በዘመናት መካከል ይህንን ቃል ኪዳን ለመፈጸም ምን እንዳደረገ እንደ ተጋ እንደ ሰራ እግዚአብሔር ቃል ይነግረናል። ማቴዎስ ወንጌል እንደሚነግረን የጌታችን የኢየሱስ ክርስቶስን የትውልድ ሐረግ ለመረዳት ማቴዎስ ወንጌል ምዕራፍ 1ን ማንበብ ይቻላል። ከአዳም ጀምሮ በብዙ የትውልድ ውድቀት የኃጢአት ጨለማ በብዙ ውጣ ውረድ መካከል አልፎ እግዚአብሔር የደህንነት ሥራውን በክርስቶስ ኢየሱስ መፈጸሙ ይሄ እንግዲህ ግርምና ድንቅ የእግዚአብሔር ታማኝነት ነው። በእርግጥም እግዚአብሔር ቃል ኪዳኑን ምን እንደሚያደርግ እንደሚጠብቅ እግዚአብሔር ቃል ኪዳኑን እንደማይረሳው ወገኖቼ ስሙኝ፣ እግዚአብሔር ለግላችን ይሁን እግዚአብሔር ለቤተሰባችን ይሁን እግዚአብሔር ለህብረተሰብ የገባውን ቃል ኪዳን ምን እንደማያደርግ እንደማይረሳ እግዚአብሔር የገባውን ቃል ኪዳን እንደሚፈጽም እንመለከታለን። ዛሬም እግዚአብሔር ስለሰጠን ጽኑ ቃል ኪዳን ስለ ፍቅሩ ወገኖቼ ታማኝ እንደሆነ ስለዚህም ሐዋርያ ጳውሎስ ስለዚህ አስደናቂ ፍቅር ሲናገር በኤፌሶን ምዕራፍ 3 ላይ ከቁጥር 18 እስከ 19 እንደዚህ ይላል፣ የእናንተ ስርና መሰረት በፍቅር ይጸናዘን። በማ ፍቅር? በሰው ፍቅር አይደለም፣ በመለኮት ፍቅር። ሰውን እግዚአብሔር በወደደበት ሰውን እግዚአብሔር ባፈቀረበት ፍቅር ይጸና ዘንድ። የሰው ፍቅር የሚጸና አይደለም። የሚጸና ፍቅር የእግዚአብሔር ፍቅር ነው። እኛን እግዚአብሔር የወደደበት ሰውን እግዚአብሔር የወደደበት ስለዛ ፍቅር ነው። ስለዛ ጽኑ ቃል ኪዳን
ስለዛ ጽኑ ተስፋ ነው ሐዋርያ ጳውሎስ በኤፌሶን ምዕራፍ 3 ላይ የሚናገር የእናንተ ስርና መሰረት በፍቅር ጸና ዘንድ ከቅዱሳን ሁሉ ጋር ስፋቱና እርዝመቱ ከፍታውም ጥልቅነቱም ምን ያህል መሆኑን ለማስተዋል ከመታወቅም የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ እስከ እግዚአብሔርም ፍጹም ላደርሳችሁ ትሞሉ ዘንድ ነው ይላል። የእግዚአብሔርን ፍቅር ለማወቅ መበርታት። ዛሬ ሰዎች ወገኖቼ በክፋት ይበረታሉ፣ በአመፃ ይበረታሉ፣ በተንኮል ይበረታሉ። ይሄንን መልእክት እየሰማን ያለን ሰዎች በምንድን ነው እየበረታን፣ በምንድን ነው እየጠነከርን ያለ ነው? እግዚአብሔር እንድንጠነክር እግዚአብሔር እንድንበረታ የሚፈልገው በሱ መለኮታዊ ፍቅር። የእግዚአብሔር ፍቅር ወገኖቼ መገለጫው ስራው ከምንለምነው ሁሉ ይልቅ እጅግ አብልጦ ሊያደርግ እንደሚችል እግዚአብሔር ቃል ይናገራል። ከምንለምነው ሁሉ ይልቅ እጅግ ይበልጣል። የማ የእግዚአብሔር ፍቅር ከምንጸልይበት ከምንለምንበት ወደ እግዚአብሔር ከምንቀርብበት እንደሚበልጥ ይናገራል። የእናንተ ስርና መሰረት በፍቅር ይጸና ዘንድ ከቅዱሳን ሁሉ ጋር ስፋቱና እርዝመቱ ከፍታውም ጥልቅነቱም ምን ያህል መሆኑን ለማስተዋል ከመታወቅም የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ። የክርስቶስ ፍቅር ወገኖቼ ከመታወቅ የሚያልፍ ነው፣ ከስብከት የሚያልፍ ነው፣ ከትምህርት የሚያልፍ ነው፣ ከዝማሬ የሚያልፍ ነው። ስፋቱ ይላል፣ እርዝመቱ ይላል፣ ጥልቀቱ ብሎ ጳውሎስ ይናገራል። በሕይወቱ የተደነቀው የእግዚአብሔር ባሪያ ጳውሎስ ስለ እግዚአብሔር ልጅ ስለ ክርስቶስ ኢየሱስ አስደናቂ ፍቅር ይናገራል። የእግዚአብሔር ፍቅርን ወገኖቼ እንደ ታሪክ ብቻ የምናነበንበው የምንናገረው ከሆነ የፍቅሩን ጥልቅነትና ስፋት የፍቅሩን ምንነት መገንዘብ አልቻልንም፣ መገንዘብም አንችልም። ሐዋርያ ጳውሎስ ስለ ራሱ ሕይወት የእግዚአብሔርን ፍቅር ያየበትን በመደነቅ የሚናገረውን ስንመለከት በማስተዋል ከራሳችን ሕይወት ጋር በማገናዘብ መመልከት አለብን። ምንድን ነው የሚለው ጳውሎስ ስለዚህ ፍቅር ስንል አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 13 እስከ 15 እንዲህ ይላል፣ አስቀድሞ ተሳዳቢና አሳዳጅ አንገላችን ምንም ቢሆን የቀደመውን ሕይወቱን በጨለማ የነበረበትን ሕይወት ሃይማኖተኛ መስሎ የኖረበትን ሕይወት እግዚአብሔርን የሚወድ መስሎ የነበረበትን ሕይወት ይናገራል። ምን አይነት ሰው እንደሆነና ያንን ክፉና አመፀኛ ሰው የእግዚአብሔር ፍቅር እንደለወጠው የእግዚአብሔር ፍቅር እንደቀየረው። ዛሬም ወገኖቼ ስሙኝ፣ ምንም አይነት አመፀኛና ክፉ ብንሆንም ክፋታችን በሰዎች ዘንድ የተገለጠ ቢሆንም የእግዚአብሔር ይሄ አስደናቂ ፍቅር ግን ሊለውጠን፣ ሊቀይረን፣ ሊያስተካክለን፣ ሰው ሊያደርገን እንደሚችል ሐዋርያ ጳውሎስ እንመለከታለን። አስቀድሞ ተሳዳቢና አሳዳጅ አንገላችን ምንም ብሆን ይህን አደረገልኝ
ምን አደረገለት? ምህረት እንደተደረገለት፣ ፍቅሩን እንደገለጠለት፣ ትግስቱን እንዳሳየው፣ ምህረት እንዲያገኝ እንዳደረገው ይናገራል። ነገር ግን ሳላውቅ ባለማመን ስላደረግኩት ምህረትን አገኘሁ። የጌታችንም ጸጋ በክርስቶስ ኢየሱስ ካሉ ከእምነትና ከፍቅር ጋር አብልጦ በዛ። ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበሉት የተገባ ነው። ኃጢአተኝነትን መቀበል ያለበት ሐዋርያ ጳውሎስ ብቻ አይደለም። እያንዳንዳችን ወገኖቼ ኃጢአተኝነታችንን፣ በደለኝነታችንን ምህረት እንደሚያስፈልገን ማመን አለብን። ጳውሎስ እንዲህ ነው የሚለው፣ ማመን ያለብኝ እኔ ብቻ አይደለሁም። ኃጢአተኞችን ሊያድን ወደዚህ ዓለም መጣ የሚለውን ቃል ሁሉ እንዲቀበለው፣ ሁሉ እንዲታመንበት የተገባ ነው ይላል። ይሄን ደግሞ የታመነና እውነት ነው ይላል። ደግሜ አነብላችኋለሁ። አንደኛ ጢሞቴዎስ ምዕራፍ 1 ከቁጥር 13 እስከ 15 አስቀድሞ ተሳዳቢና አሳዳጅ አንገላችን ምንም ቢሆን ይህን አደረገልኝ። ነገር ግን ባለማወቅ ባለማመን ስላደረግኩት ምህረትን አገኘሁ። የጌታችንም ጸጋ በክርስቶስ ኢየሱስ ካሉ ከእምነትና ከፍቅር ጋር አብልጦ በዛ። ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበሉት የተገባ ነው። ኢየሱስ ክርስቶስ ሥጋን መልበስ ያስፈለገው ከድንግል ማርያም እንዲወለድ የተገባው እኔና እናንተ ኃጢአተኞች ሆነን ስለተገኘንና እኔንና እናንተን ለማዳን ነው። ኢየሱስ ክርስቶስ ሥጋ የለበሰው ስላንተ ነው። ኢየሱስ ክርስቶስ ሥጋን የለበሰው ስላንቺ ነው። ኢየሱስ ክርስቶስ ሥጋን የለበሰው ስለእናንተ ነው። ኢየሱስ ክርስቶስ ሥጋን የለበሰው ስለኔ ነው። ሐዋርያ ጳውሎስ እርሱ አመፀኛም ቢሆንም የእግዚአብሔር ፍቅር ግን እንዴት እንዳሸነፈው ይመሰክራል። አመፀኞችን፣ አንገላቶችን፣ አሳዳጆችን፣ ነፍሰ ገዳዮችን የሚለውጥና የሚያንበረክክ የእግዚአብሔር መለኮታዊ ፍቅር ነው። የእግዚአብሔር ፍቅር ያላሸነፈውን ሰው ምንም ነገር ሊያሸንፈው አይችልም። ምንም ነገር ሊያሸንፈው አይችልም። ወገኖቼ ምን ያህል በእግዚአብሔር ፍቅር ተሸንፈናል። በሰው ሕይወት ሁል ጊዜ ጽኑ ነው የእግዚአብሔር ፍቅር። እግዚአብሔርን ስንርቀው እግዚአብሔርን ስንቀርበው የእግዚአብሔር ፍቅር ለእኔና ለእናንተ ምን ያደረግም አይለወጥም። በአእምሯችን ልንመዝነው ልንለካው ምናናረግም አንችልም። ሁለተኛው ይሄ የእግዚአብሔር ፍቅር ጥልቅና ግልጽም ነው። ይሄን አይተን እንጨርሳለን። የእግዚአብሔር ፍቅር ማለት ወገኖቼ የእግዚአብሔር ማንነትና ባህሪው መገለጫ ነው። በምድር ላይ የእግዚአብሔር ፍቅር ወገኖቼ የአምላክነቱ መገለጫ ነው። እግዚአብሔር ከሚያሰኘው ነገር አንዱ አፍቃሪነቱ። ለዚህ ነው የእግዚአብሔር ፍቅር ለተሐድሶ ምክንያት ነው የምንለው። እግዚአብሔር ለሰው ዘር ሁሉ የሰራውን ታላቅ ሥራ ስንመለከት ከፍቅሩ የተነሳ የሰራው ነው። ይህንን የፍቅሩን ሥራ እግዚአብሔር የገለጠው ልጁን በመላክ ነው። ወገኖቼ ስሙኝ፣ የእግዚአብሔር ፍቅር አምሳያና ተወዳዳሪ የለውም። ስለዚህ ተወዳዳሪና አምሳያ የሌለውን
ጌታችንን መድኃኒታችንን ኢየሱስ ክርስቶስን መንዳረገው እንደ ላከው ይሄንን ፍቅር የሆነ ጌታ ይሄንን ፍቅር የሆነ አምላክ እንደ ላከው የእግዚአብሔር ቃል ይናገራል። ለዚህም ማስረጃው ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ የተጻፈ ነው። የብዙዎችን ሕይወት ያቀለጠው እግዚአብሔር በፍቅሩ ነው። ዮሐንስ 3 16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን ሲሰጥ ዓለሙን እንዲሁ ወዷል። እግዚአብሔር ወገኖቼ ማንም እንዲጠፋ አይፈልግም። ለዚህ ነው በሁለተኛ ጴጥሮስ ምዕራፍ 3 ላይ ሲናገር ማንም እንዳይጠፋ ወዶ ስለናንተ ይታገሳል ይላል። የጌታ ቀን መምጣት እንደ ሌባ ይሆናል ይልና የሚታገሰው ግን ያልመጣበት ምክንያት ስለማይመጣ ሳይሆን ሌሎች እንደሚሉት ነገር ግን ማንም እንዳይጠፋ ወዶ ነው ይላል። እግዚአብሔር የማንም ጥፋት አያስደስተው። የሰው ጥፋት የሚያስደስተው ዲያብሎስ ሰይጣን ብቻ ነው። እና እግዚአብሔር በዚህ ፍቅሩን የገለጸበት ሲናገር ልጁን ሥጋ አልብሶ በመላክ እንደሆነ ለምንድን ነው ይህን ያደረገው ስንል አንድም ፍጥረት እንዲጠፋ እግዚአብሔር ስለማይፈልግ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል ይላል። ሮሜ 5:8 ላይ ይህ ብቻ አይደለም፣ ነገር ግን ኃጢአተኞችና ደካሞች እግዚአብሔርን ማንፈልግ የምንስት ሆነን ሳለን ኢየሱስ ክርስቶስ ስለ እኔና ስለ እናንተ ኃጢአት ሞቷል። በዚህም እግዚአብሔር ፍቅሩን አስረድቷል። እግዚአብሔር ፍቅሩን የገለጸው አንድ ልጁን በመላክ ነው። እግዚአብሔር ለእኛ ያለውን ፍቅር ያስረዳው ገና ተስፋ ቢስ ውዳቂዎች ሆነን ሳለን ነው። ይሄ እንግዲህ ከሰው አስተሳሰብና ከሰው አመለካከት ከሰው አሰራር ጋር ፈጽሞ ምንም ማድረግ ነው የማይመሳሰልና የማይገናኝ ነው። ማነው ጠላቱን ለማዳን የሚሞት? ዘመድ ወዳጅ እንኳን ለሚሞትለት ሰው መሞት ምን ያደርግም አይችልም። አንዱ ስለሌላው አይሞትም። ስለ ወዳጅ እንኳን የሚሞት በዚህ እኔና እናንተ ባለንበት ዘመን ደግሞ አይገኝም። እግዚአብሔር ቃል ግን ሲናገር እኔና እናንተ ግን ጠላቶች ሆነን ሳለን፣ እኔና እናንተ ግን ደካሞች ሆነን ሳለን፣ እኔና እናንተ ግን ተስፋ ቢሶች ሆነን ሳለን እግዚአብሔር ለእኔና ለእናንተ ፍቅሩን እንደገለጸ። እንግዲህ ይሄ የተገለጸ ፍቅር ወገኖቼ የተሐድሶ ምክንያት ነው። ለተሐድሶ ከሚያስፈልገው ነገር አንዱ የእግዚአብሔር መለኮታዊ ፍቅር ነው። ወንጌል የምስራች ቃል ነው የምንለው ወገኖቼ አምሳያ የሌለውን የእግዚአብሔርን ፍቅርና የእግዚአብሔር ምሕረት የሚገልጽ መለኮታዊ ጥሪ በመሆኑ ነው። ይሄ አስደናቂ የእግዚአብሔርን ፍቅር የተረዱ ይሄን አስደናቂ ፍቅር የተገነዘቡ ይሄን አስደናቂ ፍቅር ያስተዋሉ ፍቅሩን በመረዳትና በመገንዘብ በፍቅሩ እግዚአብሔርን አገልግለው እግዚአብሔርን አክብረው አልፈዋል። ዳዊት ሲናገር ያለው ምንድነው? ስለተደረገልን ሁሉ
ለአምላካችን ለእግዚአብሔር ምን እንመልሳለን? ምን እንመልሳለሁ ነው ያለው። ነፍሳቸውን ምን ያረጉ እያፈሰሱ ያሉት ይሄንን ነው። ነፍሳቸውን በማፍሰስ ነው ለእግዚአብሔር ያላቸውን ፍቅር የገለጸው። እኔና እናንተም ደግሞ ይህንን እንድናደርግ እግዚአብሔር ይርዳን። አንገቶቻችንን ዝቅ አድርገን እንጸልያለን። በሚቀጥለው እንመለከታለን። አምላካችን እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ስለተገለጠው አስደናቂ ፍቅር፣ ስለተገለጠው አስደናቂ ምሕረት፣ ስለተገለጠው አስደናቂ ጸጋ አምላካችንና መድኃኒታችን ሆይ እኛን ኃጢአተኞችን፣ እኛን ተስፋ ቢሶችን፣ እኛን ውዳቂዎችን እግዚአብሔር ሆይ ስለ ወደድክበትና ወደ እኛ ስለጠጋህበት አስደናቂ ፍቅር እናመሰግንሃለን። ክብር ሁሉ ለአንተ ይሁን። በኤርምያስ ላይ ነቢዩ ሲናገር እግዚአብሔር ከሩቅ ተገለጠልኝ፣ እንዲህም አለኝ፣ በዘላለም ፍቅር ወድጄሻለሁ፣ ስለዚህም በቸርነቴ ሳብኩሽ እንደሚል እግዚአብሔር ሆይ በክርስቶስ ኢየሱስ ስም በሩቅ ሳለን ስለገለጥክልን ፍቅር፣ ስላሳየን ምሕረትና ቸርነት በኢየሱስ ክርስቶስ ስም እናመሰግንሃለን። አምላካችንና መድኃኒታችን ሆይ ከውድቀት ለመነሳታችን ምክንያት ፍቅር ስለሚሆን፣ ዛሬም የወደቁትን ለማንሳት ፍቅር ምክንያት ስለሚሆን፣ በጥላቻ ያሉትን እግዚአብሔር ወደ ፍቅር ለመመለስ ፍቅርህ ምክንያት ስለሚሆን አምላኬና መድኃኒቴ በኢየሱስ ክርስቶስ ስም አመሰግናለሁ። የዘላለም አምላክ እግዚአብሔር ኃጢአተኝነታቸው ያልታያቸው፣ በደለኝነታቸው ያልታያቸው፣ አመፀኝነታቸው ያልታያቸው ቢኖሩ በኢየሱስ ክርስቶስ ስም ከዚህ ታላቅ ፍቅር የተነሳ አመፀኝነታቸውንና በደለኝነታቸው መረዳት እንዲችሉ መጽሐፍ እንደሚል ኃጢአተኞችን ሊያድን ኢየሱስ ክርስቶስ ወደዚህ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበሉት የተገባ ነው። ከኃጢአተኞቹም ዋና እኔ ነኝ ብሎ እንዳለ ጳውሎስ፣ ዛሬ የዘላለም አምላክ ከጳውሎስ ጋር ኃጢአተኝነታችንን በመረዳት አስደናቂ ፍቅርህ እንድንገነዘብ እንድትረዳ እንጸልያለሁ። በኢየሱስ ክርስቶስ ስም በጥላቻ ያሉ የተፈቱ ይሁኑ፣ በቂም ያሉ የተፈቱ ይሁኑ፣ በውድቀት ያሉ በኢየሱስ ክርስቶስ ስም በአንተ ምሕረትና ጸጋ እንዲነሱ በኢየሱስ ክርስቶስ ስም እጸልያለሁ። አምላኬና መድኃኒቴ ሆይ ገና ደካሞችና ኃጢአተኞች ሳለን ክርስቶስ ስለኛ በመሞቱ እግዚአብሔር ለኛ ያለውን ፍቅር ገለጸልን፣ አስረዳን ተብሎ ጻፈ። አምላካችንና መድኃኒታችን ሆይ ደካሞች፣ ኃጢአተኞች፣ በደለኞች ሳለን ስለወደድክበት ፍቅር፣ ስለተበደልንበት ፍቅር፣ ስለተነካንበት ፍቅር በክርስቶስ ኢየሱስ ስም እናመሰግናለን። በዚህ ፍቅር ውስጥ ጸንተን እንድንኖር፣ በዚህ ኪዳን ውስጥ ጸንተን እንድንኖር በክርስቶስ ኢየሱስ ስም አንተ እርዳን። ስለ ሁሉም ነገር አንተ ተመስገን፣ ከፍ በል በኢየሱስ ክርስቶስ ስም አሜን። በቀን ላላችሁ ብሩህ ቀን፣ በሌሊት ላላችሁ መልካም ሌሊት ይሆንላችሁ። የእግዚአብሔር አብ ፍቅር፣ የልጁ የጌታችን የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስም ኅብረትና አንድነት ከእናንተም ከእኔም ጋር ይሁን። ተባረኩ። መልካም ሌሊት፣ መልካም ቀን።